ክብራም ቤተሰቦች እንዴት ቆያችሁ? ዛሬ በዚህ ቪዲዮ ተንስ እናያለን። ተንስ በጣም ሰፋ ያለ ሐሳብ ነው። በሌላ ቪዲዮ ሰፋ አድርገን እያንዳንዱን እስክናይ ድረስ ዛሬ በዚህ ቪዲዮ አጠር አድርጌ ነው ማቀርብላችሁ። ሰፋ አድርገን 12ቱን በሌላ ቪዲዮ እናያለን። ዛሬ ግን በጣም ወሳኝ የሆኑ ሶስቱን ከፋፍለን እናያለን። እንደምትወዱት እርግጠኛ ነኝ። ተከታተሉኝ። ቀስቱ እንደሚያሳየው ፓስት ያለፈን ጊዜ ሲያመለክት፣ ፕሬዘንት የአሁኑን ጊዜ፣ ፊቸር ደግሞ ወደፊት ሊሆን ያለውን ያመለክታል። ኤግዛምፕላቸውን እያየን እንሄዳለን። ምሳሌያቸውን የፓስትን ስናይ ዊ ፕሌይድ ባስኬትቦል የቅርጫት ኳስ ተጫውተናል የሚል ትርጉም ይሰጣል። ያለፈን ጊዜ ያመለክታል። ወደ ፕሬዘንት ቀይረን ይህንን አረፍተ ነገር ስናይ we are playing basketball የቅርጫት ኳስ እየተጫወትን ነው የሚል ትርጉም ይሰጣል። መች ሲባል አሁን የሚለውን ትርጉም ይሰጣል። የፕሬዘንት ኤግዛምፕል ነው ይሄ። የፊቸርን ስናይ ደግሞ we will play basketball የቅርጫት ኳስ እንጫወታለን የሚል ትርጉም ይሰጣል። የወደፊትን ያመለክታል። ሁለተኛው ምሳሌ ደግሞ የፓስትን ስናይ he cycled around the park የፓርኩን ዙሪያ ዞሯል የሚል ያለፈን ጊዜ የሚያመለክት ትርጉም ይሰጣል። ይህንን ወደ ፕሬዘንት ቀይረን ስናይ he is cycling around the park የፓርኩን ዙሪያ እየዞረ ነው የሚል ትርጉም ይሰጣል። የአሁኑን ጊዜ ያመለክታል። ወደ ፊቸር ቀይረን ስናይ ደግሞ he will cycle around the park የፓርኩን ዙሪያ ይዞራል የሚል ትርጉም ይሰጣል። ገና ሊዞር እንዳለ ያመለክታል። ሶስተኛው ምሳሌ ደግሞ በፓስት ላይ she lifted weights ክብደት አንስታለች ያለፈን ጊዜ ያመለክታል። ይህንን አረፍተ ነገር ወደ ፕሬዘንት ስንቀይር she is lifting weights ክብደት ያነሳች ነው የሚል ትርጉም ይሰጣል። የአሁኑን ጊዜ የሚያመለክት አረፍተ ነገር ነው። ወደ ፊቸር ስንቀይር ደግሞ she will lift weights ክብደት ታነሳለች ገና ልታነሳ እንደሆነ የሚያመለክት ነው። አራተኛው ምሳሌ ደግሞ የፓስትን ስናይ we skied down the hill ኮረብታውን ተንሸራተትን የሚል ትርጉም ይሰጣል። ያለፈን ጊዜ ያመለክታል። ይህንን አረፍተ ነገር ወደ ፕሬዘንት ስንቀይር we are skiing down the hill ኮረብታውን እየተንሸራተትን ነው የሚል ትርጉም ይሰጣል። ወደ ፊቸር ስንቀይር ደግሞ we will seek down the hill ኮረብታውን እንንሸራተታለን የሚል ትርጉም ይሰጣል። በአጭሩ የሶስቱን ልዩነት እንዳየን ተስፋ አደርጋለሁ። የፊቸር የፕሬዘንት እና የፓስትን ልዩነት አጠር አድርገን እንዳየን ተስፋ አደርጋለሁ። ክብራም ቤተሰቦች ይህንን ቪዲዮ ከወደዳችሁት ላይክ አድርጉ። ጀማሪ ከሆናችሁ በጣም ጠቃሚ ቪዲዮዎችን በዚህ ቻናል ታገኛላችሁ። አዲስ ከሆናችሁም ሳብስክራይብ በማድረግ ተቀላቀሉን። በሌላ ቪዲዮ እስክንገናኝ መልካም ጊዜ